የእስራኤል ዋና ከተማ ቴል አቪቭ ከራዳር እይታ ውጪ በሆነ የድሮን ጥቃት በከፍተኛ ሁኔታ መመታቷ ተሰምቷል። የድሮን ጥቃቱ 10 ሰዎች ላይ ከፍተኛ ጉዳትን ያስከተለ ሲሆን የአንድ ሰው ህይወት መጥፋቱም ተነግሯል። ለድሮን ጥቃቱ የውቲ ታጣቂ ቡድን ኃላፊነቱን ሲወስድ፣ የእስራኤል ቡድን ድሮኑ የራዳር ቁጥጥርን እንዴት ሊያልፍ እንደቻለ እያጣራው ነው ብሏል። በእስራኤል ላይ የሚደርሰው ጥቃት በሰሜኑም በኩል ተጠናክሮ ቀጥሏል። ሂዝቦላ ትናንት ምሽቱን የእስራኤልን የጦር ቤዝ መትቻለሁ ያለ ሲሆን ከፍተኛ ጉዳትን በእስራኤል የመሳሪያ ማከማቻ ላይ መድረሱ ተሰምቷል። በሌላ በኩል የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በጋዛ የሚገኙ ወታደሮቻቸውን ጎብኝተዋል። ከግብጽ ጋር ያለውን የድንበር አካባቢ መቆጣጠራችን ልክ ነው ያሉት ኔታንያሁ ወደ አሜሪካ ከማቅናታቸው አስቀድሞ ወታደሮቻቸውን ለማበረታታት ነው በጋዛ የተገኙት። የእስራኤል ደህንነት ሚኒስትሩ ኢትማር ቤንጊቪር ደግሞ በኢየሩሳሌም አደገኛ የተባለውን ስፍራ ጎብኝተዋል። ሰላም ጤና ይስጥልን የተከበራችሁ የቻናላችን ተከታታዮች፣ የሰሞነኛ ወታደራዊ መረጃችን ነው። ከተለያዩ የዓለማችን ክፍሎች የተሰሙ ወታደራዊ ፖለቲካዊ ዜናዎችን በሰሞነኛ ወታደራዊ መረጃችን ወደ እናንተ እናደርሳለን። ሁቲ ከራዳር የሚሰወር ድሮን መጠቀሙን፣ ሂዝቦላህ እስራኤልን መምታቱን፣ የባይደን ከምርጫ ለመገለል ማሰብና የሩሲያን ኒውክለር እጠቀማለሁ ማለትን ለዛሬ ወደ እናንተ ለማድረስ ዝግጅታችንን አጠናቀናል። ለሰሞነኛ ዩቲዩብ ቻናል አዲስ ከሆናችሁ ሰብስክራይብ ማድረግ እንዳትረሱ እያልን ወደ መረጃችን አለፍን። አብራችሁን ቆዩ። ሁቲ ታጣቂ ቡድን ከራዳር እይታ በሚሰወር ድሮን ቴላቪቭን አጠቃ። የእስራኤል ዋና ከተማ ቴላቪቭ በከፍተኛ የድሮን ጥቃት መመታቷ ተሰምቷል። የድሮን ጥቃቱ 10 ሰዎች ላይ ከፍተኛ ጉዳትን ያስከተለ ሲሆን የአንድ ሰው ህይወት መጥፋቱም ተነግሯል። ለድሮን ጥቃቱ የሁቲ ታጣቂ ቡድን ኃላፊነቱን ሲወስድ፣ የእስራኤል መንግስት ድሮኑ የራዳር ቁጥጥርን እንዴት ሊያልፍ እንደቻለ እያጣራው ነው ብሏል። በዛሬው ዕለት የሁቲ ታጣቂ ቡድን ቃል አቀባይ በትዊተር ገጻቸው ላይ በእስራኤል በተወረረው የፍልስጤም ግዛት ቴል አቪቭ ላይ የድሮን ጥቃት አድርሰናል ሲሉ አንድ ልጥፍ አጋርተዋል። በልጥፋቸው ላይም የተጠቀሙት ድሮን ከራዳር እይታ ውጭ መጓዝ የሚችል መሆኑን ይፋ አድርገዋል። አዲሱ ድሮን የአሁኗ እስራኤል በተመሰረተችበት የቀድሞዋ የፍልስጤም የወደብ ከተማዋ ጃፋ መሰየሙንም በመጥቀስ ለሐማስ አጋርነታቸውን ያሳዩት የሁቲና ሂዝቦላ ቡድኖች እስራኤል ፍልስጤማውያንን መጨፍጨፏንና ጋዛን ማውደሟን ካላቆመች ጥቃታቸው እንደማይቆም ደጋግሞ መግለጻቸው ይታወሳል። የእስራኤል መንግስት በበኩሉ በቴል አቪቭ ከሚገኘው የአሜሪካ ኤምባሲ አካባቢ ከፍተኛ ፍንዳታ መከሰቱን ያመነ ሲሆን የፍንዳታውን ምክንያት እያጣራው ነው በማለት የአየር መከላከያ ስርዓቶች እንዴት ድሮኑን መመልከት እንደተሳናቸው እመረምራለሁ ብሏል። የእስራኤል ተቃዋሚ ፓርቲ አባል ያኢር ላፒድ የአሁኑን የድሮን ጥቃት የእስራኤል መንግስት ሀገሩን ለመከላከል እንኳን አቅም እንደሌለው ማሳያ ነው ብለዋል። የሺ አቲድ ፓርቲ አባሉ ያኢር ላፒድ በደቡብና ሰሜን የእስራኤልን ደህንነት መጠበቅ ያልቻሉት መሪዎቻችን አሁን ደግሞ ዋና ከተማችንን ቴላቪቭን እንኳን ከጠላት መከላከል ሳይችሉ ቀርተዋል። ይህ መንግስት ምንም እቅድና ፖሊሲ የለውም። የኔታንያሁ መንግስት ከስልጣን መውረድ አለበት ሲሉ ተናግረዋል። ከጥቅምት ሰባቱ የእስራኤልና ሐማስ ግጭት አንስቶ ከሐማስ ጎን መሆኑን እያሳየ የሚገኘው ሁቲ ታጣቂ ቡድን ከእስራኤል ጋር ግንኙነት ያላቸውን መርከቦች በቀይ ባህር ከማጥቃት ባለፈ ወደ እስራኤል ሚሳኤልና ድሮን ሲተኩስ እንደነበር ይታወሳል። እስካሁን ያደረጋቸው ጥቃቶች በሙሉ ግን በእስራኤልና አጋሮቿ የአየር መከላከያ ዘዴዎች ሲከሽፉ የነበረ ሲሆን የአሁኑ ጥቃት ግን ለእስራኤሉ አይረን ዶም የአየር መከላከያ ዘዴ እንኳን ከአቅም በላይ ሆኗል። የእስራኤል ጦር በጥቃቱ ዙሪያ ዝርዝር ምርመራ እያደረገ ያለ ሲሆን የሀገሪቱ የአየር መቃወሚያ ስርዓትም እንዲጠናከር አዟል። የሀገሪቱ ፖሊስ በጥቃቱ ህይወቱ ያለፈ የአንድ ግለሰብን አስክሬን ፍንዳታው ከተከሰተበት አካባቢ ማግኘቱን አስታውቋል። በርካታ ሰዎች ላይም ቀላል የአካል ጉዳት መድረሱ ነው የተገለጸ። ሂዝቦላህ የእስራኤልን የጦር ቤዞች መታ። በእስራኤል ላይ የሚደርሰው ጥቃት በሰሜኑም በኩል ተጠናክሮ ቀጥሏል። ሂዝቦላህ ትናንት ምሽቱን የእስራኤልን የጦር ቤዝ መትቻለሁ ያለ ሲሆን ከፍተኛ ጉዳትም በእስራኤል የመሳሪያ ማከማቻ ላይ መድረሱ ተሰምቷል። የሊባኖሱ ታጣቂ ቡድን ድሮኖችንና ሚሳይሎችን በመጠቀም ነው የትናንት ምሽቱን ጥቃት በእስራኤል ላይ የፈጸመው። ታጣቂ ቡድኑ የተፈለጉትን ኢላማዎች በትክክል መምታት መቻሉን ይፋ አድርጓል። በሂዝቦላህ የተመታው የእስራኤል ጦር ቤዝ በጥይት ማከማቻነትና በሎጂስቲክ ማስቀመጫነት የሚያገለግል ስፍራ ነው። የአሁኑ ጥቃት እስራኤል በደቡባዊ ሊባኖስ ላደረገችው የአየር ጥቃት ምላሽ መሆኑ ተሰምቷል። በእስራኤሉ ጥቃት 18 ሰዎች ሲጎዱ 5 ሊባኖሳውያን ደግሞ መገደላቸው የሚታወስ ነው። አሜሪካና ፈረንሳይ የሊባኖስና እስራኤል የድንበር ውጥረትን ለማርገብ ጥረት እያደረጉ ነው ቢባልም እስካሁን ጦርነቱን የሚያስቀር መፍትሄ አልተገኘም። ሂዝቦላህ የኔታንያሁ አስተዳደር በጋዛ የሚፈጽመውን ድብደባ ካላቆመ የሮኬት ጥቃቱ እንደሚቀጥል ማሳሰቡን ገፍቶበታል። እስራኤልም ሂዝቦላህ ጥቃቱን ከገፋበት እግረኛ ጦሬን አስገብቼ ሊባኖስን ወደ ድንጋይ ዘመን እመልሳታለሁ ስትል መዛ
መምታቱ አይዘነጋም። ከ150,000 በላይ ሮኬቶችና ሚሳኤሎችን መታጠቁ የሚነገርለት ሂዝቦላ ለእስራኤል ደህንነት ትልቅ ስጋት ፈጥሯል። ኢራንም ከሂዝቦላ ጋር የሚደረግ ጦርነት ቀላል አይሆንም ስትል አስጠንቅቃ ነበር። ኔታንያሁ በጋዛ ጉብኝት አደረጉ። በሌላ በኩል የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በጋዛ የሚገኙ ወታደሮቻቸውን ጎብኝተዋል። ከግብጽ ጋር ያለውን የድንበር አካባቢ መቆጣጠራችን ልክ ነው ያሉት ኔታንያሁ ወደ አሜሪካ ከማቅናታቸው አስቀድሞ ወታደሮቻቸውን ለማበረታታት ነው በጋዛ የተገኙት። የእስራኤል ደህንነት ሚኒስትሩ ኢትማር ቤን ጊቪር ደግሞ በኢየሩሳሌም አደገኛ የተባለውን ስፍራ ጎብኝተዋል። የጠቅላይ ሚኒስትር ኔታንያሁ ቢሮ የጉብኝታቸውን መረጃ ይፋ ያደረገው ጠቅላይ ሚኒስትሩ ጋዛን ለቀው ወደ እስራኤል ከተመለሱ በኋላ ነው። ኔታንያሁ ዋነኛ የጉብኝት ስፍራቸው ያደረጉት በጋዛ የራፋና ግብፅን ድንበር ሲሆን የፊላዴልፊ ኮሪደርንም መመልከታቸው ተሰምቷል። የእስራኤል ጦር ከጥቂት ጊዜ አስቀድሞ የፊላዴልፊን መተላለፊያ ጨምሮ የግብፅና ጋዛን ድንበር ሙሉ ለሙሉ መዝጋቱ ይታወሳል። ከጉብኝቱ በኋላ ኔታንያሁ በጉብኝቴ የራፋ ማቋረጫና የፊላዴልፊ መተላለፊያን መቆጣጠራችን ምን ያክል አስፈላጊ እንደሆነ ተረድቻለሁ ብለዋል። ራፋ የሐማስ የመጨረሻ መሸሸጋ ነው ያለችው እስራኤል በራፋ የምድር ዘመቻ ማድረግ ከጀመረች ከጥቂት ሳምንታት በኋላ የራፋው ዘመቻ ሊጠናቀቅ ተቃርቧል ማለቷ ይታወሳል። በሌላ በኩል የእስራኤል ደህንነት ሚኒስትሩና አክራሪ አይሁድ ናቸው የሚባልላቸው ኢትማር ቤንጊቪር በኢየሩሳሌም አላቅሳ መስጊድ ግቢ ውስጥ በመገኘት ኔታንያሁ የዓለምን ሁሉ ጫና ተቋቁሞ ነገሮችን በስኬት እንዲያጠናቀቅ አጥብቄ እየጸለይኩ ነው ብለዋል። የአላቅሳ መስጊድ ለረዥም ጊዜ የእስራኤላውያንና ፍልስጤማውያን የጸብ ምንጭ ሆኖ መሰንበቱ የሚታወስ ነው። ባይደን ከምርጫው ሊወጡ ይችላሉ። የአሜሪካው ፕሬዝዳንት ጆ ባይደን ከፕሬዝዳንታዊ ፉክክሩ ራሳቸውን ሊያገሉ እንደሚችሉ ፍንጭ ሰጥተዋል። ፕሬዝዳንቱ ሐኪም ካዘዘኝ ራሴን ከውድድር አገላለሁ ብለዋል። የአሁኑ የአሜሪካ ፕሬዝዳንትና በቀጣዩ ምርጫ ከዶናልድ ትራምፕ ጋር እንደሚፎካከሩ የሚጠበቁት ጆ ባይደን ከቢኢቲ ዜና አገልግሎት ጋር ባደረጉት ቃለ ምልልስ ዶክተር በመሪነት የሚያቆይ ህመም ገጥመዋል አሊያም እረፍት ማድረግ አለብህ ካለኝ ከቀጣዩ ምርጫ እገለላለሁ ሲሉ ተናግረዋል። ፕሬዝዳንት ጆ ባይደን ከቢኢቲ የዜና አገልግሎት ጋር ያደረጉት ቃለ ምልልስ በዚህ ሳምንት በኮቪድ-19 ከመያዛቸው አስቀድሞ የተደረገ መሆኑም ተሰምቷል። የአሁኑ የባይደን በኮቪድ መያዝን ተከትሎ ታዲያ ፕሬዝዳንቱ በዴልዌር ከተማ ራሳቸውን ነጥለው እያገገሙ ሲሆን ይህ ህመም ፕሬዝዳንቱን ከምርጫው ሊያገላቸው ይችላል እየተባለ ነው። ሩሲያ ኒውክለር ልጠቀም እችላለሁ አለች። ሩሲያ አሜሪካ በጀርመን ሚሳይሎችን የምትተከል ከሆነ አደገኛ እርምጃ ለመውሰድ ዝታለች። ሞስኮ የኒውክለር ጦር መሳሪያንም በአማራጭነት መያዟ ተሰምቷል። አሜሪካ በጀርመን ሃይፐርሶኒክ ሚሳይል ልትተከል መሆኑን ተከትሎ ከሩሲያ በኩል ማስጠንቀቂያ ደርሷታል። ሩሲያ በጀርመን የሚተከሉትን ሚሳይሎች አጠቃለሁ ስትል አስጠንቅቃለች። አሜሪካ በ2026 የረጅም ርቀት ሃይፐርሶኒክ ሚሳይሎችን በጀርመን እተክላለሁ ማለቷን ተከትሎ ከሩሲያ በኩል ለተግባርሽ በጦር ሰራዊቴ በኩል ምላሽን እሰጥሻለሁ የሚል ማስጠንቀቂያ ደርሷታል። በዚህ ማስጠንቀቂያ ላይ ታዲያ ሩሲያ የኒውክለር ጦር መሳሪያዋን ልትተኩስ እንደምትችልም ይፋ አድርጋለች። አሜሪካ ኔቶንና የአውሮፓ ሀገራትን እደግፍበታለሁ ባለችው በዚህ እቅድ ዙሪያ ጀርመንና አሜሪካ ከሳምንታት በፊት መግለጫን ሰጥተው ነበር። በመግለጫውም የአሜሪካ እቅድ የረጅም ጊዜ እቅድ ነው፣ በዚህ እቅድ መሰረትም አሜሪካ ቶማክና SM-6 የተሰኙትን ክሩዝ ሚሳይሎች በጀርመን እስከ 2026 ድረስ ትተክላለች ይላል። የሩሲያ የውጭ ጉዳይ ሚኒስተር ዴታ ይህ ተግባር የጀርመንን ደህንነት የሚጎዳ ነው ሲሉ ገልጸውታል። ሚኒስተር ዴታው ሰርጌይ ራይቢፍኮ በተጨማሪም ሩሲያ ለተግባሩ በንግግር ብቻ ሳይሆን በጦር መሳሪያ ጭምር ምላሽን እንደምትሰጥ ገልጸዋል። አሁን ወደ ጀርመን ይገባሉ የተባሉት ቶማሃክና SM-6 ሚሳይሎች በአርቲኤክስ ኩባንያ አሜሪካ ውስጥ የተመረቱ ናቸው። ከመሬት የሚተኮሱት ሁለቱ ሚሳይሎች እስከ 500 ኪሎ ሜትር የሚደርስ ስፍራን የመምታት አቅም አላቸው። በሶቪየት ህብረትና አሜሪካ ስምምነት መሰረት እስከ 2019 ሁለቱ ሚሳይሎች ታግደው የቆዩ ሲሆን አሜሪካ ስምምነቱን አፍርሳለች ያለችው ሩሲያ በቅርቡ የመካከለኛ ርቀት ሚሳይሎችን ማምረት መጀመሯን ይፋ አድርጋ ነበር። የተከበራችሁ የቻናላችን ተከታታዮች የዛሬው መሰናዷችን ይህን ይመስል ነበር። ሰሞነኛ ወታደራዊ መረጃችንን ከወደዳችሁት ላይክ፣ ሀሳብ አስተያየት ካላችሁ ኮመንት፣ መሰል መሰናዶች እንዲደርሷችሁ ቻናሉን ሰብስክራይብ ማድረግ አትርሱ እያለን እንሰነባበት። ሰላም በምድራችን ላይ ይስፈን። ሰላም።